ልማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የአስረኛ ክፍል የሂሳብ ትምህርት ነው። ዩኒት 5 ሰርክልስ ሌሰን 14 ሪቪው ኤክሰርሳይዝ። ዛሬ ካለፈው እንቀጥላለን። ያለፈው እስከ 7ኛ ጥያቄ ድረስ ሰርተናል። ዛሬ ቀጥታ 8ኛ ጥያቄ እንጀምራለን። ጥያቄውን ልጻፈው። 8ኛ ጥያቄ ላይ አባውት ዚስ ፊገር ነው የተሰጠው። እዚህ ፊገር ላይ አንድ አንግል አለ፣ ሴንትራል አንግል ቢኦኤ ነው። ይሄኛው ኢን ራዲያን ተሰጥቶናል። 0.6 ራዲያን ነው፣ በዲግሪ ሜጀር አይደለም። እንደገና ሴግመንት አለችን እዚህ ባውንድድ ባይ ኮርድ ቢኤ ኤንድ አርክ ቢኤ። በሁለቱ መካከል ይቺ ሼድድ ፓርቷ ይቺ ሴግመንት ናት። የዚችን ሴግመንት ኤሪያ ፈልግ ነው። ኢፍ ቢዲ which is perpendicular to OA is given by 5.6 feet and the radius is 10 feet ይላል። ስለዚህ let's see the solution. As you know, area of segment is area of sector minus area of this triangle ነው። ስለዚህ area of sector ፓር ስኩዌር ቴታ ኦቨር 360 ዲግሪ ነው። ነገር ግን ቴታ የተሰጠን ኢን ራዲያን ስለሆነ 316 ወደ ራዲያን ሜጀር መቀየር አለብን ማለት ነው። this is equal to pi r is 10 feet squared ቴታ is 0.6 over 2 pi በራዲያን ሜጀር ቀየርኩት ማለት ነው። ፓይ በፓይ ይጠፋል። ባይ 2 0.3 ይመጣል። this is 0.3 ስለዚህ ይሄ ሪዛልታችን 10 squared is 100 feet squared times 0.3 ይመጣል ማለት ነው። and this is 30 feet squared ይመጣል ማለት ነው። ስለዚህ ኤሪያ ኦፍ ሴክተር እናገኘን። ኔክስት ምን ያስፈልገናል? ኤሪያ ኦፍ ትራያንግል። ኤሪያ ኦፍ ትራያንግል ለማግኘት ደግሞ እዚህ ሃይት ተሰጥቶናል። ኦልሬዲ ይሄ ኦልቲቲዩድ ተሰጥቶናል። ፐርፔንዲኩላር ዛት ኢዝ 5.6 ፊት ተሰጥቶናል። ስለዚህ ሃፍ ታይምስ ቤዝ ኦኤ መሆኑ ነው ታይምስ ዚስ ሃይት። አሁን እኛ ሌላ ሃይት መፈለግ አይጠበቅብንም። እዚህ ጋር ኦልሬዲ ተሰጥቶናል። ስለዚህ ቤዙን ይህንን በማድረግ ሃይቱን ቢዲ በማድረግ ሃፍ ታይምስ ቤዝ ታይምስ ሃይት የሚለውን ፎርሙላ እንጠቀምና ኤሪያ ኦፍ ትራያንግልን እንፈልጋለን። እዚህ ላይ የጻፍኩት በቀጥታ ከፊገሩ ያስረዳኋችሁን ነው። ስለዚህ ኤሪያ ኦፍ ትራያንግል ኢዝ ኢኳል ቱ ሃፍ ታይምስ ዘ ቤዝ ኦኤ ታይምስ ዘ ኮረስፖንዲንግ ሃይት ቢዲ ነው። ቤዙ ኦኤ ሬዲየሱ ነው 10 ፊት ነው። ስለዚህ ሃፍ ታይምስ 10 ፊት ታይምስ 5.6 ፊት ሃይቱ ተሰጥቶናል። and this becomes 28 feet square። አሁን ኤሪያ ኦፍ ሴክተር አግኝተናል። ኤሪያ ኦፍ ትራያንግል አግኝተናል። ኤሪያ ኦፍ ሴግመንት ኢዝ equal to area of sector minus area of triangle። ስለዚህ በዚያ መሰረት therefore area of segment is equal to area of sector minus area of triangle, and area of sector is we have calculated 30 feet square minus area of triangle is 28 feet square, and the area of the segment becomes 2 feet square። ይህንን ጨርሰናል። 8ኛ ጥያቄ ወደ 9ኛ እንሄዳለን። ኦኬ 9ኛው ጥያቄ ደግሞ ኢን ዘ ፊገር ፒኤስ ታንጀንት ቱ ዘ ሰርክል አት ኤ ይላል። ኤ ፖይንት ኦፍ ታንጀንሲ መሆኗ ነው። ዘ ኩዌስችን ኢዝ ፕሩፍ ዛት አንግል ኤሲፒ ይህ አንግል ነው። ከዚህ እስከዚህ ያለው አንግል ኢዝ ኮንግሩዌንት ቱ አንግል ቢኤፒ ይላል። እዚህ ያለው ትልቁ አንግል ማለት። ስለዚህ እነዚህን ኮንግሩዌንት መሆናቸውን ለማሳየት በመጀመሪያ እነዚህን አንግሎች በትክክል ኦብዘርቭ እናደርግ። ይህ አንግል ከት ያደረገው አርክ ኦን ዘ ሰርክል ማንን ነው? ይህንን እንግዲህ እንደዚህ አራዝቡትና ዚስ አንግል ፒሲኤ ወይም ኤሲፒ ከት ዚስ አርክ ከፊት ለፊቱ ከኋላው ደግሞ ኢትስ ቨርቲካል ኦፖዚት አንግል ደግሞ የቆረጠው አርክ ቢሲ ነው። ስለዚህ ዚስ አንግል ኤሲፒ ከት ዚስ አርክ ኤሲ ኤንድ ኦልሶ ዚስ አርክ ቢሲ። ስለዚህ ሃፍ ዘ ሜጀር ኦፍ ዘ ሰም ኦፍ ዚስ two arcs will be the measure of this angle ACP። የመጀመሪያው እንግዲህ ይሄ ነው። ሁለተኛው አንግል ደግሞ BAP ነው። BAP ይሄ ዳይሬክት ነው የቆረጠው የአንግል ማለት ነው። ይሄ ደግሞ ከዚህ እስከዚህ ያለው አንግል ማለት ነው። የአንግል ማለት ነው። ይሄ በፊት ለፊቱ ያለው አርክ ከዚህ እስከዚህ ያለው አርክ ነው። ይሄ ደግሞ አርክ BCA ሞሽ። እነዚህን ስቴፖች በሚቀጥለው ፔጅ እንጽፋቸዋለን። ስለዚህ አንግል ኤሲፒ ያው ቅድም ያሳየኋችሁን በፊገሩ ላይ ነው። ከትስ አርክ ኤሲ ኤንድ አርክ ቢሲ ዘን ዘ ሜጀር ኦፍ አንግል ኤሲፒ ኢዝ ሃፍ ሜጀር ኦፍ አርክ ኤሲ ፕላስ ሜጀር ኦፍ አርክ ቢሲ በፎርሙላው መሰረት። ስለዚህ ይሄ አንደኛ ነው። ሁለተኛ ሜጀር ኦፍ አንግል ቢኤፒ ኢዝ ሰብቴንድድ ባይ አርክ ኤሲፒ ነው። ዘን ዘ ሜጀር ኦፍ አንግል ቢኤፒ ሃፍ ሜጀር ኦፍ አርክ ኤሲቢ ይመጣል። ኤሲቢ ደግሞ
በእነዚህ በሁለቱ አርኮች ይከፈላል። ሃፍ ሜጀር ኦፍ አርክ ኤሲ ፕላስ ሜጀር ኦፍ አርክ ቢሲ ነው። ስለዚህ ከዚህኛው ጋር አንድ አይነት ነው እዚህ ጋር። ዜርፎር አንግል ኤሲፒ ኢዝ ኮንግሩዌንት ቱ አንግል ቢኤፒ ባይ 1 and 2 ኦር ሌላ አማራጭ አለ። ሌላው አማራጭ ደግሞ ይችን ትሪያንግል እና ትሪያንግል ኢሲኤ እና ትሪያንግል ፒኤቢ ሲሚላር መሆናቸውን ማሳየት ነው። ሲሚላር ናቸው። አንደኛ አንግል ፒ ኮመን ነው፣ የጋራ አንግላቸው ነው ለሁለቱም፣ ለትንሹም ትሪያንግል ለትልቁም ትሪያንግል የጋራ አንግል። ሁለተኛ ይቺ አንግል ዝች ያለችው አንግል ሃፍ ሜጀር ኦፍ ዚስ አርክ ናት፣ አርክ ኤሲ ናት። እንደገና አንግል ቢ ደግሞ ለትልቁ ትሪያንግል ሃፍ ሜጀር ኦፍ አርክ ኤሲ ነው። ስለዚህ እነዚህ ሁለቱ አንግሎች እኩል ናቸው። በአንግል አንግል ሲሚላሪቲ ዘቱ ትሪያንግልስ አር ሲሚላር። ይህን መጻፍ ነው። ፊገሩ ላይ እንዳያችሁት ሌላው አማራጭ ትሪያንግል ፒሲኤ ኢዝ ሲሚላር ቱ ትሪያንግል ፒኤቢ ዋይ ባይ አንግል አንግል ሲሚላሪቲ። እነዚህ አንግሎች እነማን ናቸው? አንግል ፒ የጋራ አንግላቸው ነው ለሁለቱም። ሁለተኛ ደግሞ አንግል ፒኤሲ አንግል ኤቢሲ፣ እዚህ ላይ ቢ ነው አንግሉ፣ እዚህ ኤ ላይ ያለው ነው ለትንሹ ትሪያንግል፣ ይሄ ለትልቁ ትሪያንግል። አር ሰብቴንድድ ባይ ዘ ሴም አርክ ኤሲ። ኢፍ ቱ አንግልስ አር ሰብቴንድድ ባይ ዘ ሴም አርክ ኤሲ ዘን ዘይ ሃቭ ዘ ሴም ዲግሪ ሜጀር። ስለዚህ በእነዚህ በሁለቱ ምክንያት ትሪያንግሎቹ ሲሚላር ናቸው ነው። ስለዚህ ባይ ዘ ዴፊኒሽን ኦፍ ሲሚላር ትሪያንግልስ ዘ አንግል ኤሲፒ የተጠየቅ ነው። ኮረስፖንዲንግ አንግልስ አር ኮንግሩዌንት ነው። ስለዚህ አንግል ኤሲፒ ኢዝ ኮንግሩዌንት ቱ ኤሲፒ ከሆነ ኮረስፖንዲንግ አንግሉ ደግሞ ኢኤፒ ነው። ስለዚህ ሁለቱ ነው። ዘ ቲዮረም ኢዝ ፕሩፍድ። በሁለት የተለያዩ መንገዶች ፕሩፍ አደረግነው ማለት ነው። ወደ ቀጣዩ ጥያቄ እንሄዳለን። 10ኛው ጥያቄ ኤቢሲዲ ኢዝ ሳይክሊክ ፓራሎግራም ይለናል። የፓራሎግራም ጸባይ እናውቃለን ወይም ቢሄቪየርስ እናውቃለን። ዊዝ ዚስ ጊቭን ኮንዲሽን ሾው ዛት ኤቢሲዲ መስት ቢ ሬክታንግል፣ ሬክታንግል መሆኑን አረጋግጦ ነው። አሁን እኛ የተሰጠን ጊቭን ኢንፎርሜሽን ሳይክሊክ ፓራሎግራም። ስለዚህ ያ ሳይክሊክ ፓራሎግራም ኢት ሹድ ቢ ሬክታንግል ቢኮዝ ሬክታንግል ኢዝ ፓራሎግራም። ያንን አሳይ ነው። ስለዚህ ሾው ዛት ኤቢሲዲ ኢዝ ሬክታንግል። ሂር ኢዝ ዘ ሶሉሽን። አንደኛ የምናውቀው ነገር ኦፖዚት አንግልስ ኦፍ ፓራሎግራም አር ኢኳል ኢን ሜጀር። ስለዚህ የአንግልና የአንግል እኩል መሆኑን እናውቃለን። ኦፖዚት አንግልስ ናቸው። የአንግልና የአንግልም እንደዚሁ እኩል ናቸው ነው። እንደገና ሳይክሊክ በመሆኑ ደግሞ ዘ ሰም ኦፍ ዚስ ቱ አንግልስ ኢዝ 180 ዲግሪ። የነዚህ ሰም ኦፍ ዘ ዲግሪ ሜጀርስ ኦፍ ዚስ ቱ አንግልስ ኢዝ 180 ዲግሪ። ዋይ? ቢኮዝ ኢትስ ዘ ሳይክሊክ ኳድሪላተራል። ስለዚህ እነኝን ስቴፖች ነው የምንጽፈው። ስለዚህ አወር ሶሉሽን ቢካምስ አንደኛ ሜጀር ኦፍ አንግል ዲኤቢ ይቺ አንግል ማለት ነው ኢዝ ኢኳል ቱ ሜጀር ኦፍ አንግል ቢሲዲ ነው። ቢሲዲ ዋይ? ኦፖዚት አንግልስ ኦፍ ኤ ፓራሎግራም አር ኮንግሩዌንት ሶ ዘ አር ኦፖዚት አንግልስ ኦፍ ኤ ፓራሎግራም። ሪዝኑ ይሄ ነው። ሁለተኛው ስቴፕ ደግሞ የእነዚህ ድምር ደግሞ 180 ነው። ዋይ? ቢኮዝ ፎር ኤ ሳይክሊክ ኳድሪላተራል ዘ ሰም ኦፍ ዘ ኦፖዚት አንግልስ አር 180 ኦር ዘ ኦፖዚት አንግልስ አር ሰፕሊመንታሪ። ያንን ነው የምንጽፈው። ስለዚህ ዘ ሜጀር ኦፍ አንግል ዲኤቢ ይሄ አንግል ፕላስ ዘ ሜጀር ኦፍ አንግል ቢሲዲ ይሄ አንግል ኢት መስት ቢ ኢኳል ቱ 180 because for a cyclic quadrilateral the opposite angles are supplementary. If they are supplementary the sum is 180 ነው። ስለዚህ አንድና ሁለትን በመጠቀም አንድና ሁለትን እኩል ናቸው፣ ድምራቸው ደግሞ 180 ነው። ስለዚህ ባጭሩ በአንድና በሁለት አማካይነት the measure of angle DAB is equal to 90 ዲግሪ ነው። ምክንያቱም ሁለቱ እኩል ናቸው፣ ድምራቸው 180 ነው። ስለዚህ አንዱን ይሄኛውን በዚህ ሪፕሌስ እናደርገው 2 times measure of angle DAB is equal to 180 by step 1 and step 2, thus solving or dividing both sides by 2, measure of angle DAB is equal to 90 degree. If one angle of a parallelogram is right angle, then the given parallelogram becomes a rectangle. Therefore, ABCD is a rectangle. So we prove that the given cyclic parallelogram is a rectangle. ወደሚቀጥለው እንሂድ። question number 11 ከእነዚህን ሶስት ፊገሮች በተመለከተ ሶስት ጥያቄዎች ናቸው። in each of the figures below
እያንዳንዱ ፊገር ላይ ማለት ነው ኦ ኢዝ ሴንተር ይላል። ስለዚህ እዚህም ኦ ሴንተር ነው፣ እዚህም ኦ ሴንተር ነው፣ እዚህም ኦ ሴንተር ነው። ኤንድ ኤቢ ኢዝ ዲያሜትር ይላል። ኤቢ ዲያሜትር ነው፣ እዚህም ዲያሜትር ነው ኤቢ፣ እዚህም ዲያሜትር ነው ኤቢ። ኤቢ ማለት እዚህ ላይ ይሄኛው ኤ ነው፣ ይሄኛው ቢ ነው፣ ይቺ ሲ ናት። ስለዚህ ኦ ኢዝ ሴንተር ኦፍ ዘ ሰርክል ኤንድ ኤቢ ኢዝ ዲያሜትር። ይሄ ጊቨን ኢንፎርሜሽን አለ። ካልኩሌት ዘ ቫልዩ ኦፍ ኤክስ ፎር ኢች ኬዝ ይላል። ለእያንዳንዱ ኬዝ ለእያንዳንዱ ማለት ነው የኤክስ ቫልዩን ፈልግ ነው። እንግዲህ ኤክስ የተለያየ ፖዚሽን ነው ያለው። የመጀመሪያው ፊገር ኤ ነው። ይሄ ፊገር ኤ ነው፣ ይሄ ፊገር ቢ ነው፣ ይሄኛው ፊገር ሲ ነው። ስለዚህ እነኚህ ሶስት ፊገሮች ላይ ለፊገር ኤ ላይ የተሰጠው ይቺ አንግል ቢኤሲ 34 ዲግሪ ነው። ሶ ዋት መስት ቢ ኤክስ ነው። ስለዚህ ይህን ለማወቅ ይህ አንግል ኢትስ ኢንስክራይብድ ኢን ሰሚ ሰርክል ሶ ኢት መስት ቢ ራይት አንግል። ስለዚህ ያንን ነው የመጀመሪያው። ይሄኛውም ይሄ ዲያሜትር እስከሆነ ድረስ ይሄኛው ሰሚ ሰርክል ነው። ሶ ዚስ መስት ቢ ራይት አንግል። እዚህም እንደዚሁ። ስለዚህ በሶስቱም ኬዝ አንግል ኤሲቢ ኢዝ ራይት አንግል ኢን ኦል ዘ ስሪ ኬዝስ አንግል ኤሲቢ ኢዝ ራይት አንግል። ስለዚህ ኢን ኦል ዘ ስሪ ኬዝስ አንግል ኤሲቢ ኢዝ ራይት አንግል። ምልክቱን እናስቀምጠው። ይሄ ራይት አንግል ነው፣ ይሄም ራይት አንግል ነው፣ ይሄኛውም ራይት አንግል ነው። ስለዚህ ለኤ ለቢ ለሲ በየስራቸው መልሱን እንሰራለን። እሺ ለኤ ይሄኛው ራይት አንግል እስከሆነ ድረስ የእነዚህ የሁለቱ ድምር የግድ 90 መምጣት አለበት። ቢኮዝ 90 ሲደመር 90 180 ስለሚመጣ ስለዚህ ኤክስ ፕላስ 34 ዲግሪ 90 ብለን ነው የምንሄዳለን። ኢን ኤ ኤክስ ፕላስ 34 ዲግሪ is equal to 90 ዲግሪ። ስለዚህ x is equal to 90 ዲግሪ minus 34 ዲግሪ and x is equal to ይህን ስቀንሱት 56 ዲግሪ። ስለዚህ ለመጀመሪያው ለኤ ይህን ሰር ለቢ ቢ ላይ ስናየው ደግሞ ይህ አንግል ነው ፈልጉ የተባል ነው። ስለዚህ ይህ አንግል ደግሞ it is the exterior angle of triangle ABC ነው። exterior angle ከሆነ ደግሞ it is equal to the sum of the remote interior angles of the triangle። ስለዚህ 63 plus 90 is equal to x ብለን ነው የምንሄደው። ስለዚህ x is equal to the exterior angle is equal to the sum of the remote interior angles. This is 63 degree plus 90 ዲግሪ። ስለዚህ x is equal to 3 9 15 153 ዲግሪ። ስለዚህ ለሁለተኛውም ኬዝ አገኘን። ሶስተኛው ኬዝ እንሂድ። ሲ ላይ ስንመጣ አሁንም ኤክስቴሪየር አንግል ነው ጊቭኑ። እዚህ ኤክስቴሪየር አንግል ነበር ፈልጉ የተባለው፣ እዚህ ደግሞ ኤክስቴሪየር አንግል ጊቭን ነው። ስለዚህ ይችን አንግል ፈልጉ ነው። ስለዚህ ኤክስ ፕላስ 90 is equal to 115 ብለን እንሄዳለን። ሶ ኤክስ ፕላስ 90 ዲግሪ is equal to 115 ዲግሪ ብለን እንሄዳለን። ስለዚህ ኤክስ is equal to 115 ዲግሪ ማይነስ 90 ዲግሪ ይመጣል። ስለዚህ ኤክስ is equal to ምን እናገኛለን? 25 ዲግሪ እናገኛለን። ኤክስ is 25 ዲግሪ ነው። ስለዚህ ለሶስቱም ኬዝ we just calculate the value of x ማለት ነው። ወደሚቀጥለው ጥያቄ እንሂድ። የመጨረሻው ጥያቄ በዚህ ሪቪው ኤክሰርሳይዝ ውስጥ 12ኛ ጥያቄ ነው። 12ኛ ጥያቄ ከዚህ ፊገር ጋር ይያያዛል። ምን ይላል? ኢን ዘ ፊገር ኦ ኢዝ ሴንተር። ያው እቺ ሴንተር መሆኗን ነው። ስለዚህ የሴንተር ከሆነች አርቢ ቢካምስ ዲያሜትር። ይህንን ማወቅ አለባቸው። ኢፍ ሜጀር ኦፍ አንግል ኦቢ ኢዝ 80 ዲግሪ ኤኦቢ ይችኛዋ 80 ዲግሪ ከሆነች ሴንትራል አንግል መሆኗ ነው። ዚስ ኢዝ 80 ዲግሪ ኤንድ ሜጀር ኦፍ አንግል ፒኪውቢ ኢዝ 70 ዲግሪ ፒኪውቢ ይሄኛው ደግሞ 70 ዲግሪ ከሆነ this is 70 ዲግሪ then find measure of angle PBO PBO ማለት PBR ማለት ነው፣ ሌላ ነገር የለም። ስለዚህ let's see the solution. So let me draw PB. okay የተጠየቅነውን ጥያቄ find measure of angle PBO ነው። PBO ማለት ያው PBR ማለት ነው። ከአርፒን ማግኘት የግድ ነው። ስለዚህ አርፒን እንዴት እናገኛለን የሚለውን ነው የምንወስደው። እንግዲህ ይሄ አርክ 80 ዲግሪ አርክ ነው። ቢኮዝ ሴንትራል አንግሉ 80 ስለሆነ ይሄ አርክ 80 ዲግሪ ነው። ከዚህ እስከዚህ ያለው ሰሚ ሰርክል ስለሆነ 180 ዲግሪ ነው። ስለዚህ ይሄ 80 ከሆነ ይሄ 100 ዲግሪ ነው። 100 ዲግሪ አርክ ነው፣ አርክ አርኤ። ስለዚህ ሜጀር ኦፍ አርክ አርኤ 100 ዲግሪ ነው።
ስለዚህ ሜጀር ኦፍ አርክ ፒቢን እናገኛታለን በ70 ዲግሪ አማካኝነት። ናው ዘ ሜጀር ኦፍ አንግል ፒኪውቢ ይህ አንግል ማለት የ70 ዲግሪ ነው። ሃፍ ዘ ሜጀር ኦፍ ዘ አርክ ኢንተርሰፕትድ ባይ ዛት አንግል ፕላስ ኢትስ ቨርቲካል ኦፖዚት አንግል። ስለዚህ ይሄ ኢን ብራኬት ይሄ ብራኬት ያስፈልገናል ሃፍ ኮመን ስለሆነች and this is equal to half of measure of arc PB ናናቀውም in bracket measure of arc PB plus measure of arc RA 100 ዲግሪ ነው። አሁን ይሄ 70 ዲግሪ ተሰጥቶናል። ስለዚህ 70 ዲግሪ ማለት ይሄ ነው። አሁን በሁለት አባዙት ሁለቱንም ሳይድ። ስለዚህ ይሄኛውን ስንት ይመጣል? 140 በሁለት ሲባዛ ሁለት በሁለት ስለሚጠፋ የነዚህ ድምር ነው። ሜጀር ኦፍ አርክ ፒቢ ፕላስ 100 ዲግሪ። አሁን 100 ቀንሱት ከ140 40 ዲግሪ ይመጣል ነው። and this implies that the measure of arc PB is equal to 140 ሲቀነስ 140 ዲግሪ ይመጣል። ስለዚህ ይህን አርክ 40 ዲግሪ አገኘን። ስለዚህ የዚችን አንግል ለማግኘት ይሄ አርክ አስፈላጊ ስለሆነ የዚህን አርክ ማግኘት ያስፈልገናል። ናው እንግዲህ ሶስቱን አርኮች ካገኘን ይቺ 40 ዲግሪ አርክ መሆኑን ካረጋገጥን ስለዚህ አርክ አርፒን ካልኩሌት ማድረግ እንችላለን ነው። ሶ ዘ ሜጀር ኦፍ አርክ አርፒ is equal to the circumference of the circle is 360 ዲግሪ ማይነስ ከአር እስከ ኤ ያለው አርክ 100 ዲግሪ ማይነስ ይሄ 80 ዲግሪ ማይነስ 40 ዲግሪ will give us this arc። ስለዚህ ይሄኛው ስንት ይመጣልናል? 140 ዲግሪ ከመጣ this is half measure of arc RP ነው። so the measure of angle RBP ወይም measure of angle PBO ማለት PBR ማለት ነው። the measure of angle PBO is the same as the measure of angle PBR is half measure of arc RP ይመጣል። ይሄን ደግሞ እዚህ ጋር ካልኩሌት አድርገናል 140 ነው። this is equal to half of 140 and this is equal to 70 degree። ስለዚህ ካልኩሌት አድርገነዋል ማለት ነው። በሌላ በኩል ደግሞ አንግል ሰም ቲዮረም በመጠቀምም ማግኘት ትችላላችሁ። ይህ 80 ዲግሪ አርክ ነው። ስለዚህ ይህች አንግል እዚች ጋር ያለችው አንግል ኤፒቢ የ80 ግማሽ ናት 40። ስለዚህ 40 እና 70 110 ነው። 110 ስለዚህ 180 ለመምታት ይሄ 70 ያስፈልገዋል። በዚያም መሄድ እንችላለን። ስለዚህ በማንኛውም መንገድ ዘ ሜጀር ኦፍ አንግል ፒቢኦ ወይም ፒቢአር ኢዝ ሃፍ ሜጀር ኦፍ አርክ አርፒ ነው እና 70 ዲግሪ ያመጣነዋል። ተማሪዎች እንግዲህ እዚህ ላይ ይህንን ዩኒት እናጠቃልላለን። በሚቀጥለው በሌላ ዩኒት እንገናኛለን። ላይክ፣ ሼር እና ሰብስክራይብ እንዲሁም ኮመንት መስጠታችሁን እንዳትረሱ። ቻው።